ሰላም እንደምቆያችሁ ዛሬ በዚህ ቪዲዮ በዚህ በግራ በኩል ለእናንተ በቀኝ በኩል አንድ የዩቲዩብ ካርድ ይታያችኋል። ያንን እኔ እንዴት ማድረግ እንደቻልኩ እናንተን ደግሞ እንዴት እንደዛ በቀላሉ ማድረግ እንደምትችሉ አብረን የምናይ ይሆናል። ወደ ቪዲዮ ከመግባታችን በፊት እዚህ አዲስ ከሆናችሁ እንኳን ደህና መጣችሁ። በዚህ ቻናል የተለያዩ የቴክ መረጃዎችን አብረን የምንማማርበት ነው። ስለዚህ ሰብስክራይብ በማድረግ ቤተሰብ መሆን እንዳትረሱ። ቀጥታ ወደ ቪዲዮ እንግባ። እኔም ቪዲዮ በመቀዳበት ጊዜ ዩቲዩብ በኢትዮጵያ በኖርማል ኢንተርኔት ኔትወርክ ስለማይሰራ ቪፒኤን አሁን እኔ ኮኔክት አደርጋለሁ። ስለዚህ ቪፒኤን ኮኔክትድ ብሎኛል። ቪፒኤን ኮኔክት ካረኩ በኋላ ወደ ኋላ ቀጥታ ወጣለሁ። ከዛም በኋላ ክሮም ብራውዘር ላይ እንገባለን። እኔ በስልክ ነው ማሳያችሁ። ኮምፒውተር የምትጠቀሙ ከሆነም ተመሳሳይ ነገር ነው የምታደርጉት። ክሮም ላይ ከገባችሁ በኋላ youtube.com ብላችሁ ትጽፋላችሁ ማለት ነው። ከዛም በኋላ እዚች ጋር ትነካላችሁ ማለት ነው። ሰርች ወይም ኢንተር ምትሏን ትነካላችሁ ማለት ነው። ከዛም በኋላ ዩቲዩብ ብራውዘሩ እንደዚህ ይከፍትላችኋል ዩቲዩብ ማለት ነው። ከዛም በኋላ ላይ እንደምታዩት ቀይ ምልክት አለች። እሷን ትነኩና ወደ ላይ አድርጋችሁ ዴስክቶፕ ሳይት ምትላለች እሷን ትነካላችሁ ማለት ነው። ከዛም በኋላ እንደዚህ ስታደርጉ ያው እንደ ኮምፒውተር ሙድ ያደርግላችኋል ማለት ነው። እንደዚህ ካላደረግን ዩቲዩብ ስቱዲዮ ላይ በዚህ በክሮም አድርገን በስልክ መግባት አንችልም ማለት ነው። ኮምፒውተር ላይ የምትጠቀሙ ከሆነ ግን ቀጥታ ዩቲዩብ ላይ በቀላሉ ነው የምትገቡት ማለት ነው። በስልክ ስለሆነ እንደዚህ የምናደርገው። ዩቲዩብ ላይ ከገባችሁ በኋላ ላይ ጫፍ ቀኝ ጫፍ ላይ እንደምታዩት የአካውንት ምልክት አለች። ያቺን አካውንት ምልክት ነክተን ነው የምንገባው ማለት ነው። እሷን ነካለን። ከዛ እሷን ከነካን በኋላ ብዙ አማራጮች ወደ ታች ይዘረዝልናል። እዚህ ጋር ዙም እንደዚህ ላድርግላችሁ ይታያችኋል። ይኸው ዩቲዩብ ስቱዲዮ ከዚህ ውስጥ የምትለዋን እንመርጣታለን ማለት ነው። ዩቲዩብ ስቱዲዮ አፕ በስልካችሁ ካለ ፍሪ ታደርጉታላችሁ ወይም ደግሞ አንኢንስታል ማድረግ ይኖርባችኋል ማለት ነው። አሊያ ቀጥታ ወደዛ አፕሊኬሽን ነው የሚገባው ማለት ነው። እንደዛ ካደረጋችሁ ግን ወደዚህ ቀጥታ ይገባል። ስለዚህ ይሄ የዩቲዩብ ቻናል ብራውዘር ዳሽቦርዳችን ነው ማለት ነው። ስለዚህ እዚህ ከገባችሁ በኋላ አንድ ቪዲዮ ትመርጣላችሁ ማለት ነው። ቪዲዮ ሴክሽን በሚለው ቦታ ላይ ቀጥታ እንገባለን። እዚህ ጋር ያው ቪዲዮ ሴክሽን ላይ ገብታችሁ አንድ ቪዲዮ ትመርጣላችሁ። ከዛም በኋላ ኤዲት ወደሚለው ሴክሽን ደግሞ ትገባላችሁ ማለት ነው። ኤዲት ሴክሽኑ ላይ ነው ዩቲዩብ ካርድ ምናምን የምናገኘው ኤዲት ማድረግ የምንችለው ማለት ነው። እነዚህ አይነት ነገሮችን ከዛም በኋላ ያው እዚህ ጋር ትንሽ ዙም አድርጌ ለማሳየት ሞክራለሁ። ካርድስ ምትላለች እዚች ጋር ካርድስ ምትላለች። እሷን ካርድስ ምትለዋን አንዴ ትነኳታላችሁ ማለት ነው። እሷን ስትነኩት ዲያሎግ የሆነ ቦክስ እንደዚህ ይመጣላችኋል። እንደዚህ ሲመጣላችሁ እዚህ ከግራ በኩል ጋር ደቂቃ የቱ ደቂቃ ላይ ነው እሱ የሚለቀቀው የሚለውን ያስመርጣችኋል ማለት ነው። ስለዚህ በዛ ቦታ ላይ እሱ መለቀቅ እንዲለቀቅላችሁ የምትፈልጉበትን ቦታ ደቂቃውን ትሞላላችሁ ማለት ነው። ቪዲዮአችሁ ስንት ደቂቃ ሲሆን ነው ዩቲዩብ ካርዷ የምትለቀቀው ማለት ነው የምትለው ነው የሚጠይቃችሁ። ይሄ ደቂቃ ሲሞላ ያ የዩቲዩብ ካርዱ ይታያል ማለት ነው። ከዛን ደቂቃውን ከሞላችሁ በኋላ ሙሉ ሞልታችሁ የምትፈልጉትን ደቂቃ ከሞላችሁ በኋላ ኢንተር ትሉታላችሁ። ከዛም በኋላ ቪዲዮ ትመርጣላችሁ ማለት ነው። ፕሌሊስትም መምረጥ ትችላላችሁ፣ ፕሌሊስት በቻናላችሁ ካለ ማለት ነው። እኔ ግን ለአሁኑ አንድ ቪዲዮ መርጣለሁ። ቪዲዮ የሚለውን ሴክሽን ትገቡና እንደዚህ ቪዲዮአችሁን ሲያመጣ አንድ ቪዲዮ ዝም ብላችሁ ትመርጣላችሁ። ከዛም በኋላ ይኸው ኤግዛምፕል ላይ ያሳይቶናል። ኦኬ የምትለዋን እዚች ጋር እነካታለን ማለት ነው። ከዛም በኋላ አሁን ዩቲዩብ ላይ ልግባና በትክክል አድርጎልናል። ዩቲዩብ ላይ ገብቼ አንድ እኔ ይሄን የሰራሁበትን ቪዲዮ ቀጥታ ከፍተን አሁን ያስገባነውን ቀጥታ እናያለን ማለት ነው። ያው ቪዲዮ ጋር እየሄድኩ ነው። ቻናላችን ራሱ ላይ ነው። ስለዚህ ከዚህ ውስጥ እችኛው ቪዲዮ ላይ ነው፣ ሁለተኛው ቪዲዮ ላይ ነው ያረኩት። እዚህኛው ቪዲዮ ላይ እንገባለን። ስለዚህ ሰከንድ ያው ራሱ ላይ አሁን ያው ሰከንዱን አምጥቼላችኋለሁ። እዚህ ጋር ያው ከላይ እንደምታዩት በትክክል ካርዱን አስቀምጦልኛል ማለት ነው። ስለዚህ ይሄን ደግሜ ባሳያችኋለሁ። ያው ወደ ኋላ እኔ ላድርገውና እንደገና አሳያችኋለሁ። ያው እንደምታዩት አሁን ይመጣል። ያው የዩቲዩብ ካርዱ መጥቷል ማለት ነው። ስለዚህ እንደዚህ ያደረጋችሁ ቪዲዮአችሁ እየታየ የተለያዩ ፕሌሊስቶችን ቪዲዮዎችን ሳጀስት ማድረግ የምትችሉበት በጣም ደስ የሚል የዩቲዩብ ፊቸር ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ማንኛውም ኮሜንት ወይም ጥያቄ ካላችሁ ከታች ኮሜንት ላይ ማስቀመጥ ትችላላችሁ። የዛሬው ቪዲዮ ይሄን ይመስል ነበር። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ላይክ እና ሰብስክራይብ በማድረግ ደግሞ ቤተሰብ መሆን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ